بيت باكر سوسي نعكر أي فرا بيت باكر سوسي نعكر أي فرا هذا أي شيء بيجاز على الدش بيجاز على الدش بس أبغى كيلك كاب بس بونج مبلاتي አሁን ደግሞ مناካይደው يا 10 ሽብር የጥንዶች ውድድር ነው ሶ በእያንዳንዱ ቻሌንጅ ላይ አንዳንድ ሰው እየወደቀ ነው የሚሄደው እሺ የመጀመሪያው ቻሌንጃችሁ ልንገራችሁ የመጀመሪያው ቻሌንጃችሁ ኮሜዲ ዳንስ ነው Thank you.
ቻሌንጃችሁ ልንገራችሁ። ሁለተኛው ቻሌንጃችሁ ግጥም መስጠት ነው ላዝማሪ። ግጥም መስጠት ያሁን ቻሌንጃችሁ ግጥም መስጠት ላዝማሪ ነው። እና መተራረብ ነው እርስ በርስ ነው የምትተራረቡት። ሁለት ሁለት ግጥም አዘጋጁ እያንዳንዳችሁ። አይ ፌስቡክ ስንቱን ቆንጆ አሳየን አገኘዋት ብዬ ባካል ሳገኛት ሳሪ ጋጠች መማት እኛለች በጣም ባካል አገኛት ቤቴ ስትመጣ ሳሪ ጋተች ለምደህ ታሪክ የሚሰራ እየተሸከረ ነው ቅዳሜ ገበያ በሂጂ አትቅሪ ቅዳሜ ገበያ በሂጂ አትቅሪ ድገመው አዘለም ማቀፈም ያው ተሸከመ ነው ያንቺም የሷም ቢሆን የእግዚአብሔር ፍጡር ነው ወልኝ አንቺም የሷም ሲጋብዛት ሁሉ ጥብስና ዱለቱን ሲጋብዛት ሁሉ ጥብስና ዱለቱን ሳታቀምሰው ይደቻችሁ ይወቅ የፈለጋት አይወልዳ ያፈራ ይሄ ጥቋቁር ሰው ሲናገር አይፈራ ጦጣ ሰዎች የሚበዙብሽ የጥቁር ማደሪያ ድንች በላችና ይወቱ ላይ አሳዛኝ አርገኝ ያኔ መሰለ ቀበዱ ለስልታገኝ ወይ አዲስ አበባ ወይ አራዳዊ
አንቺም ሰው ሆንሽና አንቺም ሰው ሆንሽና ደግሞ አንቺም ሰው ሆንሽና አንቺም ሰው ሆንሽና ሰው ቀጥሮ መጥፋት አንቺም ሰው ሆንሽና ሰው ቀጥሮ መጥፋት ደማ ደሙ ከንፈር ፖለቲካ ፊት እስኪ ወደዛ ሂጂ ወደዚህ ልመለስ እስኪ ወደዛ ሂጂ ወደዚህ ልመለስ ደና ግጥም አምጣ ምንድነው መልከስከስ ደና ግጥም አምጣ ምንድነው መልከስከስ ደና ግጥም አምጣ ምንድነው መልከስከስ አንድ ግጥም ልበል ይገጥም ባይገጥም ይገጥም ባይገጥም ድገማው አንተ እንደ ናዝሬት በድሜል ያንከባልሽ የተም እንደ ናዝሬት በድሜል ያንከባልሽ የተም እኔም ግጥም ልበል በፉከራ እኔም ግጥም ልበል በፉከራ እኔም ግጥም ልበል ደሞ በፉከራ መቼም ይሄ ነው የቆንጆ ሰው ስራ መቼም ይሄ ነው የቆንጆ ሰው ስራ መቼም ይሄ ነው የቆንጆ ሰው ስራ እንዴት መጣኸው ከጋምቢላ ነው ወይ አቤት እንዴት መጣኸው ከጋምቢላ ነው ወይ እንዴት መጣኸው ከጋምቢላ ነው ወይ ድገመው ኬት ነው የመጣው ጋሚላ ነው ወይ እኔ ነኝ መሰለ ቆንጆ አይተሃል ወይ እኔ መሰለ ቆንጆ አይተሃል ነው አንደናለሽ አራጅስ ቆንጆ ነሽ አራጅስ ቆንጆ ነሽ በጣም ቆንጆ ነሽ በጣም ቆንጆ ነሽ ግን አጭር ነሽ ግን አጭር ነሽ ግን አጭር ነሽ አንተም አይደለም ቁመትክ መለሎ አቤት አንተም አይደለህም ቁመተ መለሎ አንተም አይደለህም ቁመተ መለሎ ደረት ሰፋ አንተም አይደለህም ቁመተ መለሎ እኔስ ገርሞኛል እኔስ ገርሞኛል የኢትዮጵያ ሴት ወንደል ወንደል ላትበይ ወንደል ወንደል ላትበይ ልጋው ላትበይ አይተሽ ከነ ኪኪ አይተሽ ከነ ኪኪ ከመጥመጥሽ በፊት ዩማኔራው ለኪ ከመጥመጥሽ በፊት ዩማኔራው ለኪ መጥመጥሽ በፊት ዩማኔራው ለኪ አቤት አገባብ አቤት አመላለት አቤት አገባብ አቤት አመላለት አቤት አገባብ አቤት አመላለት ድገመው አቤት አገባብ አቤት አመላለት ግንባርህ ያስንቃል የኳስ ሜዳ መሬት ግንባርህ ያስንቃል የኳስ ሜዳ መሬት ግንባርህ ያስንቃል ለቀበል ግንባርህ ሜዳ መሬት ከኋላ አይቼሽ ብጃጅ አለልሽ አቤት ከኋላ አይቼሽ ብጃጅ አለልሽ ከኋላ አይቼሽ ብጃጅ አለልሽ ከኋላ አይቼሽ ብጃጅ አለልሽ በቻወኩ ይለካ በስፖንጅ መብላት ታገኝ ሞደልሽ ምነው ዝም ብዬ ሳይሽ ወድሽ ገደል ነው ዝም ብዬ ሳይሽ ወድሽ ገደል ነው ፊትሽን ሳይ ወይ ተመንዳ ባካ ሳገኝ
እሺ አሁን ከናንተ ዝቅተኛ ነጥብ ያመጣው ከውድድሩ ውጪ ሆናል ማለት ነው። እሺ ከናንተ ዝቅተኛ ነጥብ ያመጡት 7 ቁጥር ናቸው ከውድድሩ ውጪ ሆናላችሁ። እሺ እሺ አሁን አንድ የመጨረሻ ቻሌንጅ አላችሁ። በዚህ ቻሌንጅ 10000 ብር አሸናፊውን እንወስናለን ማለት ነው። አንድ የቻርለስ ቻፕሊን ቪዲዮ አለ እሱን አሳያችሁና አጭር ቪዲዮ ነው እሱን ነው የምትተውኑት። Thank you.
19.5 በማምጣት ስድስተኛ ደረጃ ይዞ ከውድድሩ የሚወጡት አራት ቁጥር ናቸው። አራት ቁጥር ትወጣላችሁ። እሺ ከ30 20.5 በማምጣት አምስተኛ ደረጃ ይዞ ከውድድሩ የሚወጡት አምስት ቁጥር ናቸው። እሺ ከ30 22.0 ይዞ በማምጣት አራተኛ ደረጃ ይዞ ከውድድሩ የሚወጡት 3 ቁጥር ናቸው። ከ30 ሆነም 22.5 በማምጣት ከውድድሩ የሚወጡት 3ኛ ደረጃ ይዞ ከውድድሩ የሚወጡት 2 ቁጥር ናቸው። እሺ ከሁለቱ አንዳቸው 23.0 ነው ያመጡት፣ አንዳቸው ደግሞ 28.0 ነው ያመጡት ከ30 ማለት ነው። እሺ 28.0 በማምጣት ባይ ዘ ወይ ሁለቱ እዚህ ጋር ያሉት ከዚህ በፊትም 10000 ብር አሸንፏል። እሷም 10000 ብር አሸንፋለች ከዚህ በፊት ማለት ነው። አሁንም ድጋሚ 10000 ብር የሚያሸንፉት ማለት ነው። ከ30 28.0 በማምጣት የ10000 ብር አሸናፊዎቹ 6 ቁጥር ይበላችሁ።